Unit 1 Introduction to Organic Chemistry. Sala Organic Chemistry Magbia. In 1828, German chemist Friedrich Hüller converted ammonium cyanide. Friedrich Hüller itabale, a German chemist, ammonium cyanide, many hone compound in organic hone, into organic substance, urea. Wede men kayera? Organic wede hone substance, wede urea kayera. Inorganic compound wede men kayera? Wede organic. Hüller's discovery revolutionized the study of chemistry by redefining the manner in which chemistry distinguished between inorganic and organic compounds. ይሄ እሱ የሰራው ስራ ምን አርጓል? ለውጥ አምጥቷል። ምን ላይ ነው ለውጥ ያመጣው? ድሮ ኬሚስቶች ወይም ድሮ ሳይንቲስቶች በኦርጋኒክ እና በኢንኦርጋኒክ ኮምፓውንዶች መሃል ያለውን ልዩነታቸው ይሄ ነው ብሎ የሚያስቡትን ያንን ልዩነት ምን አርጓል? ቀይሮታል ማለት ነው። እንዴት እንደቀየረው እናያለን። He is also credited for his work in isolating the elements aluminum and beryllium. እና ከዚህም በተጨማሪ aluminum እና beryllium የሚባሉ ኤሌመንቶችን አይዞሌት በማድረግ ሌላም ስራ አለው። History of organic chemistry. የኦርጋኒክ ኬሚስትሪ ታሪኩ ምንድነው? Before the beginning of 19th century 19ኛው ክፍለ ዘመን ከመጀመሩ በፊት chemists classified compounds into two classes. ኬሚስቶች ኮምፓውንድን ወደ ስንት ክፍል ይመድቡታል? ሁለት ክፍል። ምንና ምን ብለው? ኦርጋኒክ ኮምፓውንድ እና ኢንኦርጋኒክ ኮምፓውንድ ብለው። Those derived from living things, plants and animals were classified as organic compounds. ህይወት ካላቸው ነገሮች የሚወጣ ነገር ሁሉ ምን ብለው ይወስዱታል? ኦርጋኒክ። ከምን? ከሊቪንግ ቲንግስ የሚገኙ ነገሮች። ሊቪንግ ቲንግስ ደግሞ እነማን ናቸው? ከፕላንትና ከአኒማል የሚገኙትን ኮምፓውንዶች ምን ይላሉ? ኦርጋኒክ ኮምፓውንድ ይላሉ። While those that come from mineral constituents of the earth were found with non-living things are classified as inorganic compound. ከመሬት ውስጥ የሚገኙ ማይነራሎች ወይም ከመሬት ውስጥ የሚገኙ ከነን ሊቪንግ የሚገኙ ማንኛውንም ኮምፓውንዶች ምን ብለው ይከፍላሉ? ኢንኦርጋኒክ። ስለዚህ በእነሱ ዲፊኒሽን ኦርጋኒክ ኮምፓውንድ ምንድነው? ህይወት ካላቸው ነገሮች ከፕላንትና ከአኒማልስ ምን የሚሆኑ ድራይቭድ የሚሆኑ የሚገኙ ኦርጋኒክ። ኢንኦርጋኒክ ደግሞ ከነን ሊቪንግስ ከመሬት ውስጥ ሊሆን ይችላል ከማይነራሎች ሊሆን ይችላል የሚገኙ ኮምፓውንዶች ምንድናቸው? ኢንኦርጋኒክ ኮምፓውንዶች። What was the basis of this classification? መሰረቱ ምንድነው? ኦርጋኒክ ከሊቪንግ ቲንግ ነው? ኢንኦርጋኒክ ነን ሊቪንግ ከነን ሊቪንግ ቲንግ ነው የሚገኙ ኮምፓውንዶች ናቸው ብለው እንዲከፍሉ መሰረታቸው ምንድነው? Early chemists believed that organic compounds differed from inorganic compounds because living things had a special life force within them. የዚያን ጊዜ ኬሚስቶች ምን ብለው ያስባሉ? ኦርጋኒክ ኮምፓውንዶች ከኢንኦርጋኒክ ኮምፓውንድ የሚለዩበት ምክንያት ምንድነው? ኦርጋኒክ ኮምፓውንዶች በውስጣቸው ላይ ስፔሻል ፎርስ ይዟል፣ የተለየ ኃይል ይዟል። ያ ፎርስ ምን ይባላል? ላይፍ ፎርስ። ሊቪንግ ቲንግስ ምን አለ? ላይፍ ፎርስ አለ። which was invisible and hard to detect. ያም ላይፍ ፎርስ ውስጣቸው ላይ ያለ ያ የህይወት ፎርስ ምንድነው? የማይታይ ነው፣ ኢንቪዚብል ነው እና ለመለየት የሚከብድ ነው። አኮርዲንግ ቱ ቲዮሪ ኦፍ ላይፍ ፎርስ በላይፍ ፎርስ ቲዮሪ መሰረት ላይፍ ፎርስ ቲዮሪ ምንድነው የሚለው? ዘ ኦንሊ ሶርስ ኦፍ ኦርጋኒክ ኮምፓውንድስ ዋዝ ኔቸር ኢትሰልፍ ኦር ፕላንትስ ኤንድ አኒማልስ። የኦርጋኒክ ኮምፓውንዶች ብቸኛው ምንጭ ምንድነው? ተፈጥሮ ራሱ ነው። በዛ በላይፍ ፎርስ መሰረት ወይም በላይፍ ፎርስ ቲዮሪ መሰረት ኦርጋኒክ ኮምፓውንዶች ብቸኛ ምንጫቸው ምንድነው? ኔቸር ነው፣ ተፈጥሮ ነው። ስለዚህ ኦርጋኒክ ኮምፓውንዶችን ከየት ልታገኘው? ከተፈጥሮ፣ ከሊቪንግ ቲንግስ ብቻ እንጂ አንተ ኦርጋኒክ ኮምፓውንድን መስራት አትችልም። ወይም አንድ ኬሚስት ወይም አንድ ሰው ኦርጋኒክ ኮምፓውንዶችን ምን ሊያደርግ አይችልም? ሊሰራ አይችልም። ምን ማን ነው የሚለው? ይሄን ላይፍ ፎርስ ቲዮሪ it was thought impossible to synthesize them in laboratory. በላብራቶሪ ኦርጋኒክ ኮምፓውንዶችን ለመስራት ምንድነው? impossible ነው፣ የማይቻል ነው።
This was because man could not add or create the life force within them. ይሄ ምክንያቱም እንደነው ኦርጋኒክ ኮምፓውንዶችስ ምን አለ ላይፍ ፎርስ አለ በላብራቶሪ ላይ ኦርጋኒክ ኮምፓውንዶችን መስራት ያልተቻለበት ምክንያት ምንድነው ሰው በሰራው ኮምፓውንድ ውስጥ ምን መጨመር አይችልም ላይፍ ፎርስ አይጨምርም ላይፍ ፎርስ ደግሞ ኦርጋኒክ ኮምፓውንዶች ውስጥ ደግሞ ምን አለ ብለው ያስባሉ ላይፍ ፎርስ አለ ብለው ያስባሉ እና ኦርጋኒክ ኮምፓውንዶች ደግሞ የሚገኙት ከምን ብቻ ነው ላይፍ ፎርስ ስላላቸው ከሊቪንግ ቲንግስ ብቻ ነው ሊቪንግ ቲንግ የሚፈጠሩት ደግሞ ባይ ኔቸር ነው የሆነ ነገር ውስጥ ሰው ህይወትን መጨመር አይችልም ለዛ ሰው ወይም በላብራቶሪ ኦርጋኒክ ኮምፓውንዶችን ማግኘት ምንድነው ኢምፖሲብል ነው The belief in the life force theory continued until Friedrich Huller synthesized urea for the first time in 1820. ይሄ ህግ ወይም ይሄ የላይፍ ፎርስ ቲዮሪ እስከ መች ቀጠለ? እስከ 1828 ድረስ። Friedrich Huller የተባለ ኬሚስት ተነስቶ ዩሪያን በላብራቶሪ እስኪያገኘ ድረስ። Friedrich Huller ምንድነው ያደረገው? ዩሪያን ላብራቶሪው ሰራ። In attempting to prepare ammonium cyanide from the reaction of silver cyanide and ammonium chloride he accidentally and surprisingly obtained urea ምን ለማድረግ ነው የሞከረው ከሲልቨር ሲያኔት አለ አዚጋ ከሲልቨር ሲያኔት ammonium cyanide ለማግኘት ከሲልቨር ሲያኔት ምንን ለማግኘት ammonium cyanide ለማግኘት reaction ሲያካሄድ he accidentally and surprisingly obtained urea accidentally በድንገት እና በሚገርም ሁኔታ ምንን አገኘ ዩሪያን አገኘ urea was the first organic compound synthesized in the laboratory በላብራቶሪ የተገኘ የመጀመሪያው organic compound ማን urea the synthesis of urea by Friedrich Huller and subsequent synthesis of other organic compounds marked the downfall of life force theory እና Friedrich theory የሰራው ይሄ organic compound ወይም urea የurea መገኘትና ከዛ በኋላ የተገኙ ብዙ organic compounds ምን አደረጉ life force theory እንዲወለድ አደረጉ ምን ነበር ሲል የነበረው life force theory organic compounds የሚገኙት ከየት ነው ከተፈጥሮ ነው ከኔቸር ነው organic compounds የኦርጋኒክ ኮምፓውንዶች only source ብቻኛው source ምን ነበር ኔቸር ነው ይል ነበር ማን ላይፍ ፎርስ ቲዮሪ ሰው በላብራቶሪ ኦርጋኒክ ኮምፓውንዶችን ማግኘት የማይቻል ነው ለምን በላብራቶሪ ላይፍ ፎርስ ቲዮሪ ላይፍ ፎርስ ሰው ኮምፓውንዶች ውስጥ መጨመር ስለማይችል ነገር ግን ፍሬድሪክ ሁለር በድንገት ምን ሲያገኝ ዩሪያ እዚህ ጋር አሞኒየም ሲያኔት አለ ኢንኦርጋኒክ ኮምፓውንድ ማንን ሲያገኝ ዩሪያን ሲያገኝ ምን አገኘ በላብራቶሪ ኦርጋኒክ ኮምፓውንድን አገኘ ከኢንኦርጋኒክ ኮምፓውንድ ኦርጋኒክ ኮምፓውንድን አገኘ ኦርጋኒክ ኮምፓውንድን ሲያገኝ ኦ በላብራቶሪ ስለዚህ ኦርጋኒክ ኮምፓውንድ ማግኘት ይቻላል ስለዚህ ኦርጋኒክ ኮምፓውንድ ማለት በሊቪንግ ቲንግስ ውስጥ ብቻ ወይም ከፕላንት እና ከአኒማል ብቻ አይደለም የምናገኘው ስለዚህ ይሄ ሁሉ ምን ሆነ ኤክስ ሆነ ማለት The common feature of organic compounds is that they all contain the element carbon. የኦርጋኒክ ኮምፓውንድ የጋራ የሚያደርጋቸው ነገር ምንድነው? ውስጣቸው ላይ ምን አለ? ካርቦን አለ። ኦርጋኒክ ኮምፓውንዶችን ኮማን የሚያደርጋቸው ነገር ምንድነው? ውስጣቸው ላይ ምን አለ? ካርቦን አለ። Organic compounds are the compounds of carbon found in and derived from plants and animals. ኦርጋኒክ ኮምፓውንድ የሚባሉ ኦርጋኒክ ኮምፓውንድ የሚባለው በውስጣቸው ምን ያለው ሆኖ ካርቦን ያለው ሆኖ እና ከየት ድራይቭድ ይሆናሉ ከፕላንትም ከአኒማልም ድራይቭድ ይሆናሉ ከፕላንቶች ከአኒማሎች እናገኛቸዋለን ኦርጋኒክ ኮምፓውንድ ግን በላብራቶሪም እናገኛለን ሆነ መጀመሪያ በላብራቶሪም ማግኘት አንችልም ማለት የተባለው አሁን ግን በላብራቶሪም እናገኛቸው እንችላለን they also include substances synthesized in the laboratories ኦርጋኒክ ኮምፓውንዶች ምንንም ይይዛሉ በላብራቶሪ የተገኙ ሰብስታንሶችንም ይይዛሉ እነማን ውጪ ከነ ካርቦን ኦክሳይዶች ውጪ ወይም ኦክሳይድስ ኦፍ ካርቦን እና ከነ ካርቦኔት እነዚህን አያካትትም
ከሃይድሮጂን ካርቦኔት ሲያናይድ ሲያኒት በላብራቶሪ የምናገኛቸው ውስጣቸው ላይ ምን ያሉ ካርበን ያሉ ሆነው ግን እነዚህን አያካትቱ ኦርጋኒክ ኮምፓውንዶች እነዚህ ኦክሳይድ ኦፍ ካርበን ካርበን አለው ኦክሳይድ ኦፍ ካርበን ኦክሳይድ ኦፍ ካርበን ማለት ካርቦን ዳይኦክሳይድ ካርቦን ሞኖክሳይድ ምናምን ኦክሳይድ ኦፍ ካርበን እነዛን አያካትቱም ካርቦኔቶችን አያካትቱም በላብራቶሪ ሲንተሳይዝ ከሚደረጉት ውስጥ ማለት ነው በላብራቶሪ ሲንተሳይዝ ከሚደረጉት ውስጥ ሃይድሮጂን ካርቦኔትን ሲያናይድስን እና ሲያኒትን አያካትቱም ቢሳይድስ ካርበን these compounds contain a few other elements such as hydrogen oxygen nitrogen sulfur halogen and phosphorus ከካርቦን በተጨማሪ እነዚህ organic compoundsዎች ምንን ይዛሉ? እና ሃይድሮጅንን እና ሰልፈርን እና ናይትሮጅንን ሃሎጅኖችን ፎስፈረስን ኦክሲጅንን ይይዛሉ። ከማን በተጨማሪ? ከካርቦን በተጨማሪ። ነገር ግን ሁሉንም organic compoundsዎች የጋራ የሚያደርጋቸው ምንድነው? ውስጣቸው ላይ ሁሉ ምን አለ? ካርቦን አለ። The branch of chemistry that studies carbon compounds is called organic chemistry. የኬሚስትሪ branch ስለምን የሚያጠና ስለ ካርቦን ኮምፓውንዶች የሚያጠና የኬሚስትሪ ብራንች ምን ይባላል ኦርጋኒክ this branch of chemistry was developed starting from the theory of life force to the area of which synthetic organic compounds are used in our daily lives ይሄ ስታዲ ወይም ይሄ ብራንች የጀመረው ወይም ዴቨሎፕድ የሆነው ከመጀመሩ ነው starting from the theory of life force ከላይፍ ፎርስ ቲዮሪ ጀምሮ እስከ አሁን ድረስ አሁን በየለት ተለታችን በመናደርገው ወይም በመንጠቀመው ኮምፓውንዶች ወይም ኦርጋኒክ ኮምፓውንዶች ድረስ የቀጠለ ነው the number of inorganic compounds discovered and prepared maybe in the region of some 100,000 at present millions of organic compounds have been discovered synthesized and used እስካሁን ድረስ ብዙ ሚሊየን ኦርጋኒክ ኮምፓውንዶች ተሰርተዋል ሲንተሳይዝድ ሆነዋል እና ተጠቅመዋል the main reason for the presence of millions of carbon compounds is unique property of carbon called catenation the main reason for presence of millions of carbon compounds millions carbon compounds አንድ ላይ እንዲገኙ ብዙ carbon compounds በአንድ compound ውስጥ ወይም በአንድ እንትን ውስጥ ብዙ carbon compounds ይገኛሉ ያ እንደዛ እንዲገኙ ያደረገው ፕሮፐርቲ ምንድነው ካቲኔሽን ይባላል ካቲኔሽን ምንድነው is the ability of atoms of the same element to join together forming short or long chains and rings ካቲኔሽን ማለት የአቶሞች ብቃት ምን ለመሆን ለመያያዝ ምን ለመፍጠር chain ለመፍጠር የአቶሞች ብቃት chain ለመፍጠር ወይም ring ለመፍጠር የአቶሞች ብቃት ምን ይባላል? ካቲኔሽን ካቲኔሽን is the ability of atoms of the same element ተመሳሳይ ኤሌመንቶች ምን መፍጠር ይችላሉ? ቼን መፍጠር ይችላሉ። ሰንሰለት መፍጠር ይችላሉ። ያ ብቃታቸው ካቲኔሽን ይባላል። The ability of atoms of the same element to join together forming short or long chains and rings አጭር ሆነ ረጅም ምን ሪንግ ወይም ቼን መፍጠር ይችላል ለምሳሌ ካርበንን ስናይ ካርበን ይያል ብዙ ይገናኛል ብዙ ካርቦኖች ምን ይሆናሉ ይገናኛሉ ተመሳሳይ ኤሌመንት የመገናኘት ብቃት ወይም ሰንሰለት የመፍጠር ወይም እንደዚህ እንደምታየው ገመድ የመፍጠር ቼን የመፍጠር ብቃት ኤቢሊቲ ምን ይባላል ካቲኔሽን ስለዚህ ካርበን ምን አለው ያ ብቃት አለው ካቲኔሽን አለው ምን ለመስራት ብዙ ቼኖችን ለመስራት ብዙ ካርቦን አተሞች ምን መሆን ይችላሉ መገናኘት ይችላሉ ምን ስላለው ካርቦን ኤሌመንት ምን ስላለው ወይም ካርቦን አተም ካቲኔሽን ወይም ያ ብቃት ስላለው ሌሎች ኤሌመንቶችም አሉ ከካርቦን ውጪ ካቲኔሽንን የሚያካሂዱ ከካርቦን ውጪ ሌሎች ኤሌመንቶችም አሉ እነማን እነ ሰልፈር እና ሲልከን ቦሮን እነዚህም ፕሮፐርቲዎች ያሳያሉ ነገር ግን ከካርቦን በጣም በሌስ
በጣም ባነሰ ሁኔታ ከካርበን በጣም ባነሰ ሁኔታ ምን የሚያደርጉት ይሄ ካቲኔሽን የካቲኔሽን ብቃት ያላቸው ስለዚህ ካርበን ትልቅ የካቲኔሽን ብቃት አለ ይበልጣቸዋል ሁሉ ኦርጋኒክ ኮምፓውንዶችን በተለያየ ግሩፕ ክላሲፋይ እናደርጋለን ወይ እንከፍላቸዋለን ኦርጋኒክ ኮምፓውንዶችን ለመክፈል መስፈርታችን ምንድነው አንደኛው ፋንክሽናል ግሩፕ ወይ ኦርጋኒክ ኮምፓውንዶችን የምንለየው የምንከፍለው በመናቸው ነው በፋንክሽናል ግሩፓቸው ፋንክሽናል ግሩፕ ምንድነው ፋንክሽናል ግሩፕ is the part of molecule or a molecule that determines chemical properties of that molecule or compound functional group ማለት በዛ compound ውስጥ ወይም በዛ element ውስጥ ያለ ሆኖ የelement የዛ molecule ወይም የዛን compoundን ምንን chemical propertyውን determine የሚያደርገው የሚወስነው የዛን compound chemical propertyውን determine የሚያደርገው ያቺ group functional group ትባላለች this group also determines some of physical properties of a compound ይሄ group ይሄ functional group chemical properties ሳይሆን ብቻ ሳይሆን ጥቂት physical property-ያቸውንም determine ያደርጋል የነዛ compound-ዎች based on functional groups they possess the most common classification of organic compounds including በfunctional group-ዎቻቸው depend በመሆን the most common classification of organic compound የorganic compound በብዛት የሚታወቁ classification-ዎች እነማን ናቸው እነ alkenes alkynes aromatics alcohols aldehyde ketone carboxylic acid ester alkane ብሎ alkane ምንድነው ያለው carbon carbon single bond carbon በአጠቃላይ ከስንት elementsዎች ጋር ነው bond የሚሰራው ከአራት ጋር ወይም አራት ቦንዶች ሊኖሩት ይገባል አሁን ይሄ carbon 1 2 3 4 አ ይሄም carbon 1 2 3 4 እዚህ ጋር double ከሆነ ምን ይሆናል እዚህ ጋር ሁለት ይኖራል እዚህም ሁለት ይኖራል ዳብል ቦንድ ሲሆን ምን ይሆናል አልኪን ይሆናል ይሄኛው ምንድነው ሲንግል ቦንድ አልኬን እንደምታዩት አልኬን ሲንግል ቦንድ ካርቦን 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 ዳብል ቦንድ ሲሆን አልኪን ካርቦን ካርቦን ትሪፕል ቦንድ ሲሆን አልካይን እና ጀነራል ስትራክቸሩም አለ እዚህ ጋር እንደምታዩት ኤግዛምፕል ብሮ ደግሞ የአልኬን ኤግዛምፕል ፕሮፔን ብሎ ጽፏል ና አሮማቲክ ፋንክሽናል ግሩፓቸው ምንድነው ቤንዚን ሪንግ የአልኮል OH ነው የአልዲሃይድ CHO group ነው እያለ የኬቶን CO group ነው የካርቦክሲሊክ አሲድ COOH የኢስተር ደግሞ COOR group እያለ ይቀጥላል እሺ ኤክሰርሳይዝ 1.1 ላይ ጥያቄዎችን እንይ Which compounds were classified as organic compounds according to the early chemists? በድሮ ኬሚስቶች ወይም በአንሸንት ኬሚስቶች መሰረት ኦርጋኒክ ኮምፓውንዶች የሚባሉት እነማን ናቸው? ከሊቪንግ ቲንግስ የሚገኙ ከፕላንቶችና ከአኒማሎች የሚገኙ ነበሩ በድሮ ሳይንቲስቶች According to the belief of early chemists which class of compounds has a special life force within them a special force ወይም special life force አላቾ ተብሎ የሚታሰቡት እነማን ናቸው በድሮ ሳይንቲስቶች መሰረት እነማን ናቸው ኦርጋኒክ ኮምፓውንዶች ከየት የሚገኙ ከኔቸር የሚገኙ ኦርጋኒክ ኮምፓውንድ what are differences between organic and inorganic compound according to early chemists በድሮ ኬሚስቶች አማካኝነት በኦርጋኒክ እና በኢንኦርጋኒክ ኮምፓውንድ መሃል ያለው ልዩነት ምንድነው? ኦርጋኒክ ኮምፓውንዶች ከሊቪንግ ቲንግ ነው የሚገኙት ኢንኦርጋኒክ ደግሞ ከነን ሊቪንግ ቲንግ ነው የሚገኙት ይሉ ነበር What is the main concept of the theory of life force? Yes, የላይፍ ፎርስ ቲዮሪ ዋናው ሐሳቡ ምንድነው? የላይፍ ፎርስ ቲዮሪ ዋና ሐሳቡ ኦርጋኒክ ኮምፓውንዶች ብቻኛ ምንጫቸው ምንድነው? ኔቸር
Who disproves the life force theory and how? The life force theory disprove yarego manno? Friedrich Huller, German chemist. The German chemist Friedrich Huller. እንዴት ነው disprove ያደረገው? ከኢንኦርጋኒክ ኮምፓውንድ ወይም ከአሞኒየም ሲያኔት ምንም በመስራት ዩሪያ ኦርጋኒክ ኮምፓውንድን በመስራት አክሲደንታሊ ነው አክሲደንታሊ ሰርፕራይዚንግሊ ነው የሚለው ማረግ የፈለገው ከሲልቨር ክሎራይድ አሞኒየም ሲያኔትን ለመስራት ፈልገ አሞኒየም ሲያኔትን ደግሞ ኢቫፖሬት ሲያደርግ ዩሪያ ተሰራ ዩሪያ ደግሞ ምንድነው ኦርጋኒክ ነው ስለዚህ ከኢንኦርጋኒክ ኦርጋኒክ ሲመጣ ያኔ እነሱ ምን ይሉ ነበር ኦርጋኒክ ብቻኛ ምንጩ ኔቸር ነው ብለው ነበር ላይፍ ፎርስ ቲዮሪ ፍሬድሪክ ኮለር ደግሞ ላብራቶሪ ላይ ከኢንኦርጋኒክ ኮምፓውንድ ኦርጋኒክን ሲያመጣ ላይፍ ፎርስ ቲዮሪ ወደቀ ማለት ዲስፕሩቭ ነው what was the first organic compound synthesized in the laboratory urea identify the functional groups in each of the following compounds ከኤስ ከዲ በመታየት ፋንክሽናል ግሩፓቸውን አይደንቲፋይ አድርጉ ኤ ላይ ፋንክሽናል ግሩፑ ማን ነው CH3 CH2 CO አለ ማለ CO የማን ነው ከላይ ሰንደረጅ ላይ ስናይ CO ማን ነው ኬቶን ፋንክሽናል ግሩፑ CO ነው እና ኦርጋኒክ ኮምፓውንድ ወይም ኮምፓውንዱ ደግሞ ኬቶን ስለዚህ መሃል ላይ CO ካለ ፋንክሽናል ግሩፕ B ላይ ደግሞ ማን አለ COO ከዛ CH2 ያለ ይከተላል COO R ያለው ማለት ነው ያ በአር ቦታ የሚገው ነው CH2 CH3 ይለው በአር COO R ማን ነው ኢስተራ C ላይ ደግሞ COO H ማን ነው C ላይ COOH ነው ካርቦክሲሊክ አሲድ D ላይ OH OH ማን ነው አልኮል define the following terms organic chemistry organic chemistry what is organic chemistry a branch of chemistry that studies about carbon ያላቸው ኮምፓውንዶች ውስጣቸው ላይ ካርቦን ስላላቸው ኮምፓውንዶች የሚያጠና ኬሚስትሪ ኦርጋኒክ ኬሚስትሪ ይባላል ካቴኔሽን what is catenation the ability of atoms to form long or short chains or ring ረጅም ሆነ አጭር chain ተመሳሳይ ኤሌመንቶች ረጅም ሆነ አጭር chain የመስራት ብቃታቸው ምን ይባላል catenation functional group what is functional group a part of molecule or compound that determines the chemical property of the compound or molecule functional group ማለት chemical property determine የሚያደርገው የሞለኪውሉ ክፍል why is it necessary to assign organic chemistry exclusively to study of carbon compounds organic chemistry exclusively ba carbon compounds lay bicha yemiyatnaw lemindin organic chemistry kullum organic compounds yegara mi yaragacho neger mindin kullum ust min alla carbon alla carbon silalla selezi ካርቦኑን ነው ማጥናት ያለብን ማለት ከካርቦን ጋር ተያያዘው ነው ማጥናት ያለብን what is the basis for the classification of organic compounds functional group ነው organic compoundsን ለመከፋፈል መሰረቱ ምንድነው functional group right the general structure of ይላል ያን ሰንጠረዡ ላይ ማየት ነው